ማዕድ ትባላለ? ናቶሊ ይባላል። አሪፍ። ኢትዮጵያ ውስጥ በጣም ብዙ የፍቅር ጓደኛ የሌላቸው ሰዎች አሉ። ለምን ይመስልሻል? ምናልባት ያው እነሱን ሊያገናኝ የሚችል ብዙ ሶሻል ሚዲያ የለም ወይ አይጠቀሙም። ሰው የሚያስበው ስለ ኑሮ ውድነት ነው ይመስለኛል። እሱ ያስማማናል። ሌላ ምክንያት የለም? ሊኖር ይችላል የማስበው። ወይ አቃቂር አውጣል። ምንም ላውጣለ ሰልፍ ስለዛ ጠጣለ። ቆይ እንዴ ምርጫ የለም? እሺ ምረጥ፣ የት ይሻላል? አይ ይሻላል። በእውነቱ ከሆነ ከሶስት አይነቶች ተጠቅመሽ የምታውቂው የቱ ነው? ያው ማንኛውም ነገር ከልክ ሲያልፍ ሶስት ነው። አረ እንዲህ ያለ መስተባበል የለም እንዴ? እና ስፔሲፊክ አድርጓ እንዲ ሁሉም ነገር እኮ ከልክ ካለፈ ሶስት ነው። እሺ በቃ ነኮሽ። ያው ሶስት ከተባለ በጣም ማስቲካ ሶስት አለብ። የምሬ በር ማለት ነው። ኢየሱስ አለ። ይሄ ያስጠጣል። ይሄ ያስጠጣል። ድምፁ ራሱ ደስ ሲል አማላይ አስተያየት ይ ከድንግል ወንድና ልምድ ካለው የቱን ትመርጫለሽ? ወይኔ አገኘሁሽ። ማነው ጥያቄ? ይህን ነገር እኮ ቤተሰቦች ይወጣሉ። እኔ በጠጣ ይሻለኛል። ይሄኛው ነው የሚሻለኝ። እኔ እናፈልግ እቺ ነገር አላመንኩሽ። በቃ የማስቲካ ሶስት። የፍቅር ህይወት ውስጥ ምንም አይነት ውሸት አያስፈልግም ብለህ ታምናለህ? ለምን? አይ ላስፈልግ ይችላል። ውሸት አስፈላጊ ነው ሳይሆን ላይክ ሰውን ለማስታረቅ እንዴ? ተዋሽቶ ከማስታረቅ እውነት ተናግሮ ቢጣሉ አይሻልም? ይሉ አይ ዋሽቶ ማስታረቅ ይሻል። ኧረ አይሻልም። ባለ ትዳር ከሆኑ ዋሽቶ ማስታረቅ ያው እኮ ነው። እርሱ ሲያውቁ መፋታታቸው ይቀራል። ይጣላሉ መልስ። ያው እውነቱ እንዳይታወቅ ይቻልሽ ማለት ነው። እስከ መቼ እንዴ? አይ ምን አለ መሰለሽ፣ ይሄ ዋሽቶ ማስታረቅ ምናምን ስልሽ ላይክ በጣም ቢግ ትልቅ የሆነ ነገር ምናምን ሳይሆን ላይክ እንደዚህ ቀለል ያሉ ነገሮች እና በፍቅር ህይወት ውስጥ ከሆኑ ደግሞ እውነቱን መናገር ይሻላል። ትዳር ውስጥ እስካልገቡ ድረስ ማለት ነው። ከገቡ ግን የፍቅር ህይወት ነው የሚኖሩ ስለሆነ በቃ ይዋሻል። ምን አባቱ እዚህ ክፍል ውስጥ ማንም ባይኖርና በይም ብልሽ ለምን አይሉም ትያለ? ለምን በቃ ምን ምክንያት አለው? አልሰማሁም። ይሄ አያስጠጣም? ይሄ ነገር ኧረ አያስጠጣም እንዴ። በዚህ ሰዓት ቢኖረኝ ብለህ የምትመኘው ነገር ምንድን ነው? ልቁጠር ወይስ አንድ ብቻ? ልቁጠር? አንድ መኪና። ለምን? ምክንያታቸው መኪና በጣም ትራንስፖርት ችግር ያለበት ሰው ብዙ ይረዳሽ ይችላል። ሁለተኛ ስልክ ለፎቶ ቢሮ፣ እሱን የፎቶ አፍቃሪ ሆነ ሰው ያውቀዋል። ለፎቶ ከአይፎን ውጭ አይፎን ስልክ ከገዛሽ ደስ ይለኛል። ሌላ ብዙም ገንዘብ አያስፈልግም፣ ይበቃል። እስከ ዛሬ ድረስ ስንት ፍቅረኛ የነበረኝ ይመስልሻል? የነበረሽ አይደለም የነበረኝ፣ አንድ አምስት የነበረኝ ይመስልኛል። ይሄ ያስጠጣል እንዴ? የቱ ምረጭ? አንተ ነው እንጂ የሚያስጠጣ። ለምንድን ነው የሚያስጠጣው? ተሳሳትሽ። አምስት አይደለም? ምን አውቃለሁ። ይሄ አይሆንም።
ነው የጥያቄ ከኤርሚ ፖሪ ላይ ነው ምንድን ነው እጠጣለሁ አልብዩ ነው አፍንጫዬም በአፍንጫህ ልንቀው ነይ ልንቀው ጠጣ ቅድም I'm going to go to the house. አንዴ ጨርሻል ከዚህ በኋላ ትገናኛለህ አዎ ትግሬ ነው አንገናኛል ለምን አንገናኝ የነ ሰፈርሽ እዚህ ዞር ቃልም እዚህ ነው